የአርብቶ አደር ቀን በዓል በደማቅ ስነ ስርዓት በቱርሚ ከተማ ተከብሯል። አርብቶ አደሩ ባህሉን እሴቱንና አኗኗሩን የሚያሳይበት ይህ በዓል ለአካባቢው ነዋሪ ትልቅ ትርጉም አለው። ለዚህም ነው በምክትል ርዕሰ መስተዳድር ማዕረግ የግብርናና ገጠር ክላስተር አስተባባሪ የደቡብ ኢትዮጵያ ክልል ውሃ መስኖና ኢነርጂ ቢሮ ኃላፊ አክሊሉ አዳኝ አካባቢው የአብሮ መኖርና የሰላም ተምሳሌት እንደሆነ የሚያነሱት። የደቡብ ኦሞ ዞን ነባር 15 ብሔር ብሔረሰቦችን በውስጡ የያዘ ሲሆን ክልሎች በርካታ ኢትዮጵያውያን ወንድምና እህት ህዝቦች ጋር በአብሮነት የመሰረቱት እውነተኛ ህብረ ብሔራዊ ዞን ሲሆን ይህ አብሮነት በቀጣይ የበለጠ ተጠናክሮ በመቀጠልና የመደመር እሴታችን ፍሬ ሆኖ ሌሎች አንዳንድ አካባቢዎች ትምህርት የሚወስዱበት የሰላም የልማትና የመቻቻል ማዕከል ሆኖ እንደሚገነባ እምነት የጸና ይሆናል። ሰላም ለሁሉም ልማቶች ቅድመ ሁኔታ ነው። ለሰላም ግን ቅድመ ሁኔታ የለውም። በመሆኑም የደቡብ ኦሞ ህዝብ አብሮነትን የተቀበለ አብሮ የሚኖር አብሮ የሚለማ ሰላማዊ ህዝብ በመሆኑ የተጀመረውን የሰላም ግንባታ ተግባራት አጠናክሮ በመቀጠል ወይም የሚቀጥል ይሆናል። የአርብቶ አደሩ ኑሮ እንዲሻሻል በየዘርፉ ስራዎች እየተሰሩ እንደሚገኙ የሚያነሱት የክልሉ መስኖና ቆላማ አካባቢ ቢሮ ኃላፊ ታረቀኝ ሀብቴ የአየር ንብረት ለውጥ ተጽዕኖ ተጋላጭነትን ለመቀነስ ይሰራል ብለዋል። የዘንድሮ አርብቶ አደር ቀን በዓል ስናከብር ከቀድሞ በተለየ ሁኔታ የባህል፣ የልምድ፣ የእውቀት፣ የቴክኖሎጂ ልውውጥ ወንድማማችነትን በማጠናከር በአርብቶ አደሮች አካባቢ የሚስተዋለውን ወሳኝ ጉዳዮች ነጥረው እንዲወጡ በማድረግ ስለ አርብቶ አደሩ ኑሮ የተሻለ ግንዛቤ ለማስጨበጥ እና ቀጣይ የትኩረት አቅጣጫዎችን ለማመላከት ሚናው የጎላ ነው። በዓሉ በተለይም በአየር ንብረት ለውጥ ተጽዕኖ ሲያብዳ በአካባቢው የሚከሰቱ አደጋዎችን በጋራ ለመከላከል በሚያግዝ መልኩ እንዲከበር ማድረግ ትኩረት የሚሰጠው ጉዳይ ይሆናል። በመንግስታዊና መንግስታዊ ባልሆኑ ተቋማት የጋራ ጥረት የማህበረሰቡ ችግር እየተቀረፈ ይገኛል ነው ያሉት ኃላፊው። በአካባቢው የመሰረተ ልማት ማህበራዊ ተቋማት አለመስፋፋት፣ በአካባቢው ተንሰራፍቶ የቆዩ ጎጂ ልማዳዊ ድርጊቶች፣ በእርስ በርስ እና በድንበር ዘለል ግጭቶች ምክንያት ህብረተሰቡ ለድህነት ኋላቀርነት እንዲጋለጥ አድርጓል። ይሁን እንጂ መንግስታችን ችግሩን በመገንዘብ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በማቀናጀት የአካባቢው ማህበረሰብ ፍላጎት መሰረት በማድረግና በማሳተፍ የተለያዩ ተግባራቶችን ለማከናወን በወሰዳቸው እርምጃዎች አመርቂ ውጤቶች እየተመዘገቡ ይገኛሉ። የደቡብ ኦሞ ዞን የህብራዊነት ማሳያ እንደሆነ ያነሱት የዞኑ አስተዳዳሪ አቶ ማዕከል መልኮ በዓሉ የመልማት ጥያቄን ማሳኪያ የሆነው የአደረጃጀት ጥያቄ በተመለሰበት ማግስት መሆኑ በዓሉን ልዩ ያደርገዋል ብለዋል። አርብቶ አደር በዓል እንኳን በሰላም አደረሳችሁ አደረሰን ማለት ፈልጋለሁ። የዘንድሮውን ዓመት ይህንን በዓል ስናከብር ድርብ ድል ያለበት በዓል እንደመሆኑ መጠን በጋራ የመልማት ጥያቄን ታሳይ ባደረገ መልኩ ምላሽ እንዲሰጥ ሲጠየቅ የነበረውን ጥያቄያችን ተመልሶ ዛሬ ላይ ይህንን በዓል ከወረዳ ጀምሮ በዞን ደረጃ ከዛም አልፎ አሁን ላይ በአማረና በደመቀ መልኩ በዞናችን ውስጥ ባለው ከተማ ውስጥ እንድናከብር ይህንን ሁሉ ያደረግልን የክልሉ መንግስት፣ እንዲሁም ይህ በዓል ደመቅ ባለ መልኩ እንድናከብር በክልላችንም ደረጃ ይህንን ትኩረት ሰጥቶ በተቋም ደረጃ እዚሁ እንድናከብር የተለያዩ ሎጂስቲኮችን በማመቻቸት ዛሬው ሁሉም ብሔረሰቦች ተሰብስበው የበዓሉ ባለቤት መሆኑ ጭምር ደመቅ ባለ መልኩ እንድናከብር ሁሉ ነገር ላመቻቸልን የክልላችን ቆላማና መስኖ ልማት ቢሮ ተቋማትን በቅድሚያ ልባዊ ምስጋና ማቅረብ ፈልጋለሁ። በአርብቶ አደሩ አካባቢ የተለያዩ ተምሳሌት የሆኑ ስራዎችን የሰሩ ግለሰቦችና ተቋማት ለሰራችሁት ስራ ምስጋና ይገባችኋል ተብለዋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ቱርሚ።